መጣን ዝግጅታችንን ጨርሰናል ኑ እኛም ጨርሰናል ጦርነቱ በጦርነት ሊያበቃ ይሆን ዋት ከሰሞኑ ጦርነቱን ለመጀመር ዝግጅቱን እንደጨረሰና በቅጽበት ማጥቃት እንደሚጀምር በጀነራል ታደሰ ወረደና በዋት ከፍተኛ አመራሮች በኩል ይፋ አድርጓል። የዋት ውሳኔ ይፋ ከተደረገ በኋላ መንግስት በኩል ፊልድ ማርሻል ብርሃኑ ጁላ ኑ እኛም ጨርሰናል ያውን ግን የመጨረሻ ነው ሲሉ መልእክት ሰደዋል። ጦርነቱ ሶስተኛ ዙር የሚቀር አይመስልም። በተለይም ህዋት ድርድር ይደረግ በተባለ ማግስት ውጊያውን ለመጀመር ተዘጋጅቻለሁ አይደለም ከመንግስት ጋር ከኤርትራ ጋር የሚደረገው ጦርነት ፈጽሞ አይቀርም ሲል አስታውቋል። የህዋት ውብደት ሁኔታውን ገለልተኛው ነው ለሚመለከቱት ግራ የሚያጋባ ነው። አሁን ላይ ውጊያ ጀምሮ ድል የማድረግ አቅሙ ካለፉት ጊዜያት አንጻር ሲታይ ደካማ ነው። ደጀኔ ነው የሚለው ህዝቡም ቢሆን ተዳክሟል። ዲያስፖራውም ታግቶ በሚገኘው ቤተሰቡ ተሰላችቷል። ደጀኔ የለውም። ከምራባያን የሚያገናኘው ድጋፍም ቢሆን እየተቀዛቀዘበት ነው። በርግጥ አሁን ላይ ግብጽና ሱዳን አለን እያሉት እንደሆነ ይታወቃል። ዋት ከዚህ በፊት የነበሩት የጦር መሳሪያዎች የሉትም። ውጊያ አልቋል፣ በድሮንም ጋይቷል። አሁን ላይ የዋት ኃይል በትግራይ ውስጥ ያለው ናልባትም ቀብሯቸው የቆዩት ጥቂት ታንኮች፣ መድፎች እንዲሁም የነፍስ ወከፍ መሳሪያዎች ናቸው። ከዚህ በፊቱ የከፋ ውጊያ እንጀምራለን ማለቱ ከምን ተነስቶ እንደሆነ ግልጽ አይደለም። ናልባት የከፋ የሚሆነው ለራሱ ነው። ከምስራቅ አፍሪካ ኃያል የተባለ ጦር ታጥቆ ካደረገው ውጊያ የከፋ ጦርነት እቀሰቅሳለሁ ማለት አሳማኝ አይደለም። ህዋት ከዚህ ቀደም በህዝባዊ ማዕበል ካደረገው ውጊያ የከፋ ጦርነት ሊያደርግ አይችልም። ትልቁን የአገሪቱን መሳሪያና ወታደር የያዘውን ህዝብ በጭካኔ ጨፍጭፎ ከከፈተው ጦርነት የከፋ ውጊያ ከዚህ በኋላ ሊያደርግ አይችልም። ምናልባት የከፋ ሊሆን የሚችለው ለራሱ ለዋት ነው። መከላከያ ሰራዊት ጦርነቱ ሲጀመር ከነበረው አቋም አንጻር 10 እጥፍ አሁን ላይ ነው። ውሃት ከነበረው ብቃት ምን ያህል እንደወረደ ማንም የሚያውቀው ነው። ከ300 እስከ 500 ሺህ የሚደርሱ የትግራይ ወጣቶች ፈጅቶና አስፈጅቶ ከዚህ በኋላ ካለፉት የከፋ ውጊያ ሊከፍት አይችልም። ሮኬት ታጥቆ ካደረገው ውጊያ የተሻለ አውዳሚ ጦርነት ሊያደርግ አይችልም። ውሃት የጦር መሳሪያ ከየት አምጥቶ ሊዋጋ እንደሆነ በቅርቡ ጥያቄ ቀርቦላቸው የነበሩት ታደሰ ወረደ ቀብረነው የነበረ ተተኳሽ አለን ብለዋል። ጀነራል ታደሰ ጉሬሮ በሚባልና የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ መሳሪያ ቀብረን ነበር፣ እናም በቅጽበት በምንጀምረው ጦርነት አሸናፊዎች ነን ብለዋል። ህዋት እንዲህ አይነት አቋም መያዙን ያስታወቀው በኬንያ አሊያም ደግሞ በአፍሪካ ህብረት ጥላ ስር ይደረጋል ለተባለው ድርድር ተደራዳሪዎችን አሳውቃለሁ በማለቱ ይህ እየተጠበቀ ባለበት ሰዓት ነው። ተደራዳሪዎቹ እነማን ናቸው ተብሎ ሲጠበቅ ከድርድሩ ይልቅ ጦርነቱ እንደሚቀድም አስታውቋል። አንድ የቀድሞ የፊንላንድ ዲፕሎማት ህዋት ካለው ታሪክ አንጻር የሰላም አማራጭን ይቀበላል ተብሎ አይገመትም ይላሉ። ህዋት ባይል እንጂ በድርድር የፈታው ኃይል የለም። እናም ዲፕሎማቱ እንደሚሉት ምንም ቢሰጠው ህዋት ከመዋጋት አይመለስም። የኢትዮጵያ መከላከያ ኃይል በበኩሉ ህዋት ውጊያ መርጦ ከመጣ ተዘጋጅተናል፣ አያሳስብም ብሏል። ህዋትን በመጣበት መንገድ ለማናገር ዝግጅት ማጠናቀቁን በሚመለከት ፊልድ ማርሻል ብርሃኑ ጁላ መንግስት የዘረጋውን የሰላም አማራጭ መንገድ ትተው ሊዋጉን ከፈለጉ በአጭር ጊዜና በማያዳግም ሁኔታ በምንወስደው ወታደራዊ እርምጃ ሀገራችንን ዳግም የምናስከብርበት ዝግጅት ተጠናቋል ሲሉ ህዋት መስማት የማይፈልገውን መልእክት ልከውበታል። መቼም ጦርነት ያለ መስዋዕትነት አይሆንም። ሶስተኛ ዙር ጦርነት ተጀምሮ ውድ የሆኑ የኢትዮጵያ መከታዎች እንዲሰው ማንም አይፈልግም። ዳግም ዝርፊያ፣ ዳግም መደፈር፣ ዳግም የነደዱ የጦር መሳሪያዎች፣ ዳግም የነደዱ ተቋማት፣ የወደሙ ድልድዮች ማየት የሚፈልግ የለም። ሰላምን ምርጫው የማያደርግም እንዲሁ የለም። የትግራይ ህዝብን ጨምሮ መላው ኢትዮጵያውያን ሰላም ይፈልጋሉ። ህዋት ግን ይህ እንዲሆን የሚፈልግ አይመስልም። ውጊያ ይፈልጋል። ለዚህ ሱዳንና ግብጽ እንደሚተባበሩት ማስተማመኛ ሰጥተውታል። ህዋትም ኢትዮጵያን ለማተራመስ ዝግጁ መሆኑን አረጋግጦላቸዋል። ህዋት የወልቃይት ግዛት የሆነውን መሬት ኢትዮጵያ ከምታርሰው ሱዳን ቱረሰው ሲል ከሱዳን ጎን መቆሙን አረጋግጧል። ህወሓት እንዲህ አይነት አቋም አለመያዝ አይችልም። ሱዳን ያለው ሳምሪ ከሱዳን ጀነራሎች ድጋፍ ይሰጠዋል።
የሚተኩሰውን የሚያገኘው ከሱዳን ጀነራሎችና ከግብጽ መንግስት ነው። የግብጽ መንግስት ደግሞ ህዋትን ለመደገፍ በግልጽ ወስኗል። ኢትዮጵያን እናተራምሳለን ብሏል። ናም ህዋት ጦርነቱን ለማድረግ ወስኗል። እንደ ፊልድ ማርሻል ብራኑ ጁላ አነጋገር ህዋት አሁን ላይ ጦርነት የሚከፍት ከሆነ ፍጻሜው ይሆናል። መከላከያ ሰራዊት አሁን እንደ ውጪ ጠላት ወሰን ይዞ አይዋጋውም ወይም ደግሞ ወደፊት ስቦ ድጋሜ በአማራና በአፋር ላይ ጦርነቱን ሊያደርግ አይችልም። ህዋት ፈልጎ ጦርነቱን የሚከፍተው ከሆነ ትግራይ መግባቱ አይቀርም። የውጊያው ሜዳ ድጋሜ ትግራይ ውስጥ ይሆናል። ይህ ደግሞ የህዋት ፍጻሜን የሚያረጋግጥ ይሆናል። ፊልድ ማርሻል ብርሃኑ ጁላ ጦርነቱን ለመከላከል ሳይሆን በአጭር ጊዜ ለመጨረስ ተዘጋጅተናል ነው ያሉትም። ጦርነቱ ሊያልቅ የሚችለው ህዋት ሙሉ ለሙሉ ሲወገድ መሆኑ አያጠራጥርም። ህወሓት በባህሪው ጦረኛ ነው። የመጣውም የኖረውም እድሜውን የጨመረውም በውጊያ ነው። ጦርነቱ ሊፈጸም የሚችለው ህወሓት ሲያበቃለት ወይንም ሲቀበር ብቻ ነው። ህወሓት ጦረኛና ሴረኛ ነው። ክደትና ጥላቻ እንዲሁም ፍርሃት መለያዎቹ ናቸው። በሕይወት እስካለ ድረስ ኢትዮጵያን ብሎም ጥላት የሚለውን ህዝብ ከመጨፍጨፍና ከማስጨፍጨፍ ወደ ኋላ አይልም። ገዳይ የሆነ ቡድን ሁሉ ወዳጁ ነው። የጎምዝ፣ የጋምቤላ፣ የኦሮሚያ፣ የቅማንት፣ የአገው ጽንፈኛ ቡድኖች ሁሉም ለእርሱ ታዛዥ ናቸው። ህወሓት ወረራውን የሚፈጽመው በአማራ በኤርትራና በአፋር ላይ መሆኑን በግልጽ ነው የተናገረው። ህወሓት የጎረቤት ፎቢያ አለበትም። በታሪክ ውስጥ ካለምንም ምክንያት ከምድር ተነስቶ ጥላቻ በማካበት ህወሓትን የሚስተካከሉ የለም። የአማራ ህዝብ የአፋርን ህዝብ እንዲሁም የኤርትራን ህዝብ አምርሮ ይጠላል። ከሱዳን ጋር ወግኖ ጦርነት ለማወጅ ዝግጅቴን ቋጭቻለሁ ብሏል። የኢትዮጵያ መከላከያ ሰራዊት የተዘጋጀው ለዋት ብቻ ሳይሆን ለሱዳን ጭምርም እንደሆነ አስታውቋል። መልእክቱ ለሁሉም ነው ያሉትም ፊልድ ማርሻል ብርሃኑ ከጎረቤታችን ጋር ሰላምን ማረጋገጥ ተቻችሎና ተስማምቶ አስተማማኝ ቀጠናዊ ሰላም በጋራ የማስፈን መርህ በመከተል የሰላም አማራጮችን ሁሉ እንጠቀማለን ብሏል። ካልሆነ ግን ኢትዮጵያ ሁሉንም በመጣበት መንገድ ለመመለስ ዝግጁ ነችም። በነገራችን ላይ የሱዳን ህዝብ፣ የሱዳን ጀነራሎች ለግብጽ ተላላኪ ሆነው በኢትዮጵያ ላይ እየፈጸሙ ያሉትን ትንኮሳ አውግዘዋል። ይህም ቢሆን ህወሓት ውጊያ የሚከፍት ከሆነ ከሱዳን አቅጣጫ ጫና ሊኖር እንደሚችል ግልጽ ነው። እናም ኢትዮጵያ ይህን አስቤ ተዘጋጅቻለሁ ኑን የምትለው ህወሓት ጦርነቱ እንደማይቀር በንግግር ብቻ ሳይሆን በተግባርም እያሳየ ነው። በቆቦ አዲ አርቃይ እስከ መተማ ድረስ በርካታ ሰራዊት እያስጠጋ ነው። እህል ጭነው መቀሌ የገቡት ተሳቢዎች ሰራዊት ጭነው ወደ ምሽጎች ተመልሰዋል። በቆቦ አላማጣ እድሜያቸው ያልደረሱ ህጻናት ሳይቀር ከፊት ተሰልፈዋል። ህወሓት ውጊያውን ማድረግ የፈለገው በአምናው መንገድና በተመሳሳይ ወታደራዊ ታክቲክ ነው። አዲስ መንገድ ሊሆን የሚችለው ከሱዳን ወደ መተማ ግንባር ነው። ታክቲኩ ደግሞ ከረሃብና ከችግር የተረፈውን ህዝብ በማዕበል በመማገድ ነው። ይህን የሚያረጋግጥልን ደግሞ በወልቃይትና በራያ ቆቦ ያደረገው የሰራዊት አሰላለፍ ነው። ወደ ወልቃይት በአዲ አርቃይ ዋልድባ ግንባር፣ በራያ ቆቦ ግንባር ሰራዊቱን ያሰለፈው እንደሚከተለው ነው። ከግራና ከቀኝ እንዲሁም ከፊት አብዛኞቹ ያልታጠቁና ህፃናትን አሰልፈዋል። ከህፃናት በተጨማሪ አዲስ ምልምል ወጣቶች መተኮስና ማምለጥ የማይችሉ አቅመ ቢሶችን አድርጓል። ከኋላ ያስቀመጣቸው ደግሞ በዋት አጠራር የትግራይ መከላከያ ተብለው የሰለጠኑና ያለውን መሳሪያ የታጠቁትን ነው። ይህ እጅግ ከፍተኛ ሞት የሚያደርስ አሰላለፍ ሲሆን ከፊት ያሉት ህፃናት ውጊያ ሲጀመር ወደ ኋላ እናፈገፍጋለን ሲሉ ከኋላ ያለው የሰለጠነ ሰራዊት ከጀርባ ይመታቸዋል። ከፊትም ከኋላም የሚመታው የትግራይ ወጣት አሁንም ለዚህ እልቂት ተሰልፈዋል። ይህን አይነት የውጊያ ታክቲክ በቅርቡ ከኤርትራ ጦር ጋር ባደረጉት ውጊያ ተጠቅመውበታል። አሁንም በዚያው መንገድ ለመጓዝ ዝግጁ ነን፣ መቼ እንደምንመጣ አይታወቅም እንጂ ውጊያውን ለማድረግ ከወሰነን ቆይተናል ብለዋል። አሳዳሪዋን የተማመነች በግ ላቷን ውጪ ታሳድራለች እንደሚባለው አለን አለን ያሉትን የኢትዮጵያን ጠላቶች ተማምኖ ውጊያ ለመክፈት ፊሽካውን እየጠበቀ ነው። እነዚህ የኢትዮጵያ ጠላቶች ህወሓት ውጊያ እንዲያደርግ እንጂ ድል እንዲያደርግ እንኳን አይፈቅዱለትም። ይህንን ደግሞ ራሱ ህወሓትም ጠንቅቆ ያውቀዋል። ጦርነቱ የሚጠናቀቀው በህወሓት ቀብር ላይ መሆኑ አይቀሬ ነው። ህወሓትን ሊያተርፉ የሚችለው ጦርነት ሳይሆን ድርድር ነበርም። ግን ሰላማዊ ድርድሩን እንደማይፈልገው በተደጋጋሚ እያረጋገጠ ነው። ህወሓት መጀመሪያ ላይ ለሰላም ዝግጁ መሆኑን ነበር ያስታወቀውም። ይሁን እንጂ ወዲያው በታደሰ ወረደ በኩል ዘመናዊ የጦር መሳሪያዎችን ታጥቀናል፣
በዚህ በፊት ከነበሩት ውጊያዎች የከፋ ጦርነት ለማድረግ ዝግጁ ነን። አሁን የሚቀረን ጦርነቱን መቼና እንዴት እንጀምረው የሚለው ጉዳይ ነው ነበር ያለው። በቀጣይ የምናደርጋቸው ጦርነቶች ከዚህ በፊት ከነበሩት የገዘፉ ናቸው ያሉት ሌተናል ጀነራል ታደሰ ወረደም ኡሬሮ በሚባልና የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ መሳሪያ ቀብረን ነበር፣ ከኤርትራ ጋርም ቀጣይ የማይቀሩ ጦርነቶች ይኖራሉ ነው ያሉትም። ከህዋት ቤት የንግግር ከተሰማ በኋላ ነው ፊልድ ማርሻል ብርሃኑ ጁላ እኛም ተዘጋጅተናል፣ ጦርነቱንም ካለፈው ጊዜ ባነሰ ቀን ውስጥ እናጠናቅቃለን ሲሉ የተናገሩትም። ፊልድ ማርሻል ብርሃኑ ጁላ ህዋት ባልዋለበት ገድል ራሱን የሚያዝናናና በተለያዩ አውደ ውጊያዎች ተሸንፎ እያለ አንድ ውጊያ ላይ ድል ቀናኝ በሚል ውጊያውን ሲያንቆለጳጵስ የሚውል ድል የጠማው ኃይል ነው ብለውታል። ፊልድ ማርሻሉ መንግሥት የዘረጋውን የሰላም እጅ እንደግፋለን ያሉ ሲሆን የተዘረጋውን የሰላም አማራጭ መንገድ ትተው ሊዋጉን ለሚከጅሉ ኃይሎች በአጭር ጊዜና በማያዳግም ሁኔታ በምንወስደው ወታደራዊ እርምጃ አገራችንን ዳግም የምናስከብርበት ዝግጅት ማጠናቀቃችንን ለሚመለከተው ሁሉ እናሳውቃለን ሲሉ ተናግረዋል። አበቃን። መልካም ጊዜን ተመኘን።